ሰላም እንዴት ናችሁ? ውድ የኮድ ኦፍ ላይፍ ሳይንስ አካዳሚ ዩቲዩብ ቻናል ተከታታዮች፣ ዛሬ በአዲሱ ካሪኩለም የዘጠነኛ ክፍል ባዮሎጂ እንማራለን። የባዮሎጂው የዚህ ቴክስት ቡኩ ኮንቴንቶቹ ወይም ዩኒቶቹ በስድስት ተከፋፍለው ነው ያሉት። የአንደኛው ዩኒት ኢንትሮዳክሽን ቱ ባዮሎጂ የሚለውን ኮንሰፕት ይዛል። ሁለተኛው ካራክተሪስቲክስ ኤንድ ክላሲፊኬሽን ኦፍ ኦርጋኒዝምስ ይላል። ኦርጋኒዝሞቹን በየተርታው መመደብና ስም መስጠት የሚለውን ሀሳብ የሚያካትት ሲሆን፣ ሶስተኛው ደግሞ ስለ ሴል ነው። አራተኛው ሪፕሮዳክሽን ነው። አምስተኛው ስለ ጤና፣ ስለ አመጋገብ፣ ስለ በሽታ ሲሆን፣ ስድስተኛው ደግሞ ኢኮሎጂ ነው። ኢኮሎጂ ሊቪንግ ቲንጎች ከናን ሊቪንግ ቲንግ ጋር ያለውን መስተጋብር የሚያጠና ሳይንስ ዘርፍ ነው ማለት ነው። Let's dive into the unit 1, which is dealing with introduction to biology. ስለ ባዮሎጂ እዚህ ጋር እንማራለን። This unit has divided into the following 5 sections. The first one is የመጀመሪያው በስድስት ሴክሽን ተከፋፍሎ ያለ ሲሆን፣ የመጀመሪያው ሴክሽን ስለ ባዮሎጂ ዲፊኒሽን ኦፍ ባዮሎጂ ባዮሎጂን የምንገልጽበት ወይም ባዮሎጂን ዲፋይን የምናደርግበት ሲሆን፣ ሁለተኛው ደግሞ why do we study biology ባዮሎጂ ለምንድን ነው የምናጠናው የሚለውን ኮንሰፕት የምንረዳበትና ሶስተኛው ደግሞ the scientific method ሳይንሳዊ ዘዴ የምንማርበት ነው። አራተኛው ቱልስ ኦፍ ባዮሎጂስቶች የሚጠቀሟቸው እቃዎቹ በላቦራቶሪም ይሁን በፊልድም ይሁን ምን አይነት እቃዎቹ ባዮሎጂስቶች ይጠቀማሉ የሚለውን የምንማርበትና አምስተኛና የመጨረሻኛው ጀነራል ላቦራቶሪ ሴፍቲ ሩሎች። ይሄ አንድ ሰው ላቦራቶሪ ለመጠቀም ሲገባ በጣም የሚጠቅም ፓርት ነው ማለት ነው። የማንኛውም ሰው ወደ ላቦራቶሪ ሲገባ የሚከተለው ሴፍቲ ሩል አለ። ለጥንቃቄ ብሎ የሚከተለው ሴፍቲ ህጎች አሉ ማለት ነው። ስለዚህ እያንዳንዳቸውን በዝርዝር የምንመለከት ይሆናል። Let's dive into the chapter which is definition of biology. ስለ ባዮሎጂ እንማራለን። አሁን እዚህ ባዮሎጂ እንገልጻለን፣ ባዮሎጂ ዲፋይን እናደርጋለን። ምን ማለት ነው ባዮሎጂ? What does it mean biology? Biology comes from two Greek words. Those are bio and logos. Bios means life and logos means study. logos ማለት study ማጥናት ማለት ነው። ባዮ ማለት ደግሞ ላይፍ ማለት ነው። እነዚህ ባዮስ እና ሎጎስ የሚሉ ሁለት ወርዶች ከግሪክ የመጡት ወይም ከግሪክ የተወሰዱ ወርዶች ሆኖ ተጣምሮ ነው ባዮሎጂ የሚለውን አይንን ትልቁን ሳብጀክት የሰሩት። ቀጣዩ ደግሞ እና ይሄንን ባዮ ማለት ህይወት ካልን ሎጎስ ማለት ደግሞ ስቴዲ ነው ብለን ካልን ባዮሎጂ ምን ማለት ነው? እንዴት ነው ፉል ዲፊኒሽን ለባዮሎጂ የምንሰጠው ብሎን ከታች ባለው ላይ ደግሞ ባዮሎጂ is the scientific study of life and living things. ባዮሎጂ ስለ ህይወትና ህይወት ስላላቸው ነገሮች የሚያጠና ሳይንሳዊ ጥናት ነው ወይም ሳይንሳዊ ኢንቨስቲጌሽን ነው ማለት ነው። what does it mean to be alive? እንደዛ ካልነው ደግሞ በህይወት መኖር ወይም መኖር ማለት ባዮሎጂካሊ ምን ማለት ነው? what does it mean to be alive? ባዮሎጂካሊ በባዮሎጂካል ሴንሱ alive ማለት ምን ማለት ነው? እና አንድ ነገር በህይወት አለ ወይም አንድ ነገር ህይወት አለው ብለን የምንወስነው እነዚህ የኮመን ካራክተርስ ኮመን ሼርድ ካራክተርስ የሚባሉት ሲኖሩ ነውና ህይወትን በቀላሉ በአንድ አረፍተ ነገር ህይወት እንዲናት ብለን መግለጽ በጣም እንቸገራለን። ባዮሎጂካሊ በጣም ኮምፕሌክስ ነው ህይወትን መግለጽ። ስለዚህ ሼር በሚደረጉ ወይም እነዚህ ሊቪንግ ቲንጎች በሚጋሯቸው ኮማን የሆኑ የጋራ የሆኑ ባህሪያትን እየዘረዘርን መለየት እንችላለን። ሊቪንግ ቲንግ ከናን ሊቪንግ ቲንግ። እነዚህ ኮመን ካራክተሪስቲኮች አንደኛ ሴል ነው። one or more cells
ሊቪንግ ቲንጎች ሴል አሏቸው። ሴል ከሌለ አንድ ነገር ሊቪንግ ቲንግ ልንለው አልችልም። the presence of one or more cells አንድ ሴል ያላቸውን ዩኒሴሉላር፣ ብዙ ሴል ያላቸውን እነ ፕላንት አኒማል አይነቶችን ማልቲ ሴሉላር እያልን እንመድባለን እንለያለን ማለት ነው። ስለዚህ ሴል መኖር አለበት። ሁለተኛ they can grow የሚያድጉ መሆን አለባቸው። ሶስተኛ ሪፕሮዳክሽን የሚዋለዱ መሆን አለባቸው፣ የሚራቡ መሆን አለባቸው። አራተኛ ትራንስሚቲንግ ጄኔቲክ ኢንፎርሜሽን ጄኔቲክ ኢንፎርሜሽኑን ወይም ጂኑን ከፓረንት ወደ ኦፍስፕሪንግ ማስተላለፍ መቻል አለበት ማለት ነው። እነዚህ ጂን የሚባሉ ጄኔቲክ ኢንፎርሜሽንን የሚይዙ ዘርመሎች ማለት ነው። እነዚያን ዘርመሎችን ጂኖችን ከፓረንት ወደ ኦፍስፕሪንግ ማስተላለፍ ከቻለ ያ ነገር ሊቪንግ ቲንግ ነው ማለት ነው። ሌላ ደግሞ ሆሞስታሲስ ኤንድ አዳፕቴሽን ሆሞስታሲስንና አዳፕቴሽንን የሚያካሂድ ከሆነ ያ ነገር ሊቪንግ ቲንግ ነው ማለት ነው። ሆሞስታሲስ ማለት በውስጥ ሰውነቱ አንድን ኤንቫይሮንመንት አንድ አኒማል መቋቋም ሲችል ማለት ነው። አዳፕቴሽን ደግሞ ሲላመድ ለብዙ ዘመን ከኖረ በኋላ አንድን ኤንቫይሮንመንት ቢመቸውም ያንን መለማመድ አዳፕቴሽን ይባላል ማለት ነው። እነዚህና ሌሎችም አሉ የሚያደርጉ ከሆነ አንድ ነገር ሊቪንግ ቲንግ ነው ብለን ልንከፍለው እንችላለን ማለት ነው። ስለ ኮመን ካራክተሪስቲክስ በቻፕተር 2 በዝርዝር የምንማር ይሆናል። ሌላው ደግሞ why do we study biology ባዮሎጂን ለምንድነው የምናጠናው? why do we study biology? አንደኛ to understand the nature around us በአካባቢያችን ያሉ ነቸሮችን ወይም በአካባቢያችን ስላሉ ተፈጥሮዎች ለመረዳት ባዮሎጂ እናጠናለን ማለት ነው። ሌላው ደግሞ to understand the process of life ስለ ህይወቱ ወይም ህይወትን ለመረዳት ማለት ነው። ህይወትን ለመረዳት ባዮሎጂ እናጠናለን። how do we understand life process ለህይወት ሂደት እንዴት ነው የምንረዳው? for example level of organization ከአተም እስከ ባዮስፌር ድረስ ያለውን እንረዳለን። ኮማን ካራክተሪስቲክሶችን እንረዳለን። ሌላ ደግሞ ሊቪንግ ቲንግ እና ሊቪንግ ጋር ያለውን መስተጋብር እንረዳለን ማለት ነው። ያ ነው ላይፍ ፕሮሰሱ። ሌላ ደግሞ አፕሊኬሽን ባዮሎጂ has application on medicine and health, agriculture, impact on climate change, through conservation። ስለዚህ ባዮሎጂ በጤና ዙሪያ ይጠቅመናል። የተለያዩ የህክምና ሳይንሶችን ለማጥናት ባዮሎጂ ቤዝመንት ነው። ሌላ ደግሞ ስለ ጤና፣ ስለ መድኃኒት፣ ስለ ግብርና፣ ስለ ክላይሜት ቼንጅ ለማጥናት ባዮሎጂ ቤዝመንት ነው። ባዮሎጂ በጣም ወሳኝ ፊልድ ነው ማለት ነው። ሌላ ደግሞ ዴቨሎፒንግ ድራግስ ኤንድ ቫክሲንስ የተለያዩ መድኃኒቶችን የተለያዩ ክትባቶችን የማምረት ሐሳብን ለማሳደግ ባዮሎጂ በጣም ወሳኝ ነገር ነው። ሌላ ደግሞ ቱ ፕሮዲዩስ አልኮሊክ ድሪንኮችን ወይ መጠጦችን ለማምረት ባይ ሚንስ ኦፍ ፈርሜንቴሽን በፈርሜንቴሽን አማካኝነት አልኮሊክ ድሪንኮችን ለማምረት ባዮሎጂ በጣም ወሳኝ ነገር ነው። ምክንያቱም አልኮሊክ ድሪንኮችን ማምረት የምንችለው የተለያዩ ባክቴሪያዎችን የተለያዩ ፋንገሶችን ስናጠና ነው ስናውቅ ነውና የተለያዩ ባክቴሪያዎች በፈርሜንቴሽን ይጠቅሙናል፣ የተለያዩ ፋንገሶች ይጠቅሙናል። ስለዚህ ስለነሱ በደንብ በባዮሎጂ በማጥናት ስለነሱ ሼፕ፣ ስለነሱ ሞርፎሎጂ፣ ስለነሱ ፋንክሽን በደንብ ከተረዳን የተለያዩ አልኮሊክ ድሪንኮችን እነሱን በመጠቀም እነ ቢራ፣ እነ ዋይን፣ እነ ጠጅ የመሳሰሉ የተለያዩ መጠጦችን ልናመርት እንችላለን ማለት ነው። to understand how living things work አሁን ያልናቸው ሊቪንግ ቲንጎች እንዴት ወርክ እንደሚያደርጉ፣ እንዴት እንደሚሰሩ፣ እንዴት በህይወት እንደሚኖሩ፣ እንዴት ዳይጀሽን፣ ሪፕሮዳክቲቭ ሲስተም፣ ሪስፓራቶሪ ሲስተም የተለያዩ ሲስተሞች በሰውነታቸው እንዴት እንደሚካሄድ በላይፋቸው እንዴት እንደሚካሄድ ለመረዳት ባዮሎጂ እናጠናለን።
ኦኬ በሴክሽን 1 ኢንትሮዳክሽን ቱ ባዮሎጂ በሴክሽን 2 ደግሞ ዋይ ዊ ስተዲ ባዮሎጂ የሚለውን ተምረንበታል። አሁን ደግሞ ሳይንቲፊክ ሜተድ የሚለውን የሶስተኛውን ሴክሽን አብረን እንማራለን። ሳይንቲፊክ ሜተድ ማለት ምን ማለት ነው? ለምን ይጠቅማል የሚለውን ኮንሰፕት እዚህ ጋር በደንብ እንማራለን። ባዮሎጂ ኢዝ a science of inquiry ባዮሎጂ ማለት ጥያቄ የምንጠይቅበት ነው። ሳይንስ ኦፍ ኢንኩሪ ጥያቄ የምንጠይቅበት የምንረዳበት ለዛ ጥያቄ መልስ የምናገኝበት ነው ባዮሎጂ። The scientific method is a process used by scientists to study the world around them. ሳይንሳዊ ዘዴ ማለት በአጠገባቸው ያሉ ነገሮች ወይም በዓለም ላይ በዙሪያቸው ስላሉ ነገሮች የሚደረግ ሳይንሳዊ ጥናት ወይም ሳይንቲስቶች የሚያካሂዱት ሳይንሳዊ ጥናትን የሚያካሂዱት ዘዴ ማለት ነው። ሳይንቲስቶች በዙሪያቸው ስላለው ነገር ለማወቅ የሚያካሂዱት የጥናቱ ሂደት ወይም ዘዴ ምን ይባላል? ሳይንሳዊ ዘዴ ወይም ሳይንቲፊክ ሜተድ ይባላል። It is a systematic way of solving a problem through series of steps. ተከታታይ በሆኑ ስቴፖች ተጠቅመው አንድን ችግር የመፍታት አንድን ችግር ሶልቭ የሚያደርጉበት ስልታዊ የሆነ ዘዴ ምን ይባላል? ሳይንቲፊክ ሜተድ ይባላል። ዘዴ ነው። it is a method ስልታዊ የሆነ ዘዴ አንድን ችግር የሚፈቱበት የሚቀርፉበት ዘዴ ምን ይባላል? ሳይንቲፊክ ሜተድ ይባላል። እና ይሄ ሳይንቲፊክ ሜተድ እንዲሁ በቀላል የሚደረግ ወይም ቀላል የሆነ ስቴፕ አይደለም። ወደ 6 ስቴፖች አሉ እነዚህ ከታች የተዘረዘሩት እና እነዚህ ስቴፖችን ተጠቅመው ሳይንቲስቶች የተለያዩ ችግሮችን ይፈታሉ። በዓለም ላይ ያየናቸው አሁን እየተጠቀምን ያለናቸው የተለያዩ መድኃኒቶች የተለያዩ የቴክኖሎጂ ውጤቶች የሚመጡት በእነዚህ ስቴፖች ነው ማለት ነው። ከነዚህ ስቴፖች አንደኛው ኦብዘርቬሽን ነው። ኦብዘርቬሽን ማለት እንዲሁ ዝም ብሎ ማየት ማለት ነው። መጀመሪያ እየሆነ ያለውን ነገር ይመለከቱና ችግርን ያዩና ጥያቄ ይጠይቃሉ። ask question ጥያቄ ይጠይቃሉ ለምን ብለው ማለት ነው። እና ከዛ በኋላ forming hypothesis ማለት ጊዜያዊ የሆነ ምላሽ ቋሚ ያልሆነ ኤክስፐሪመንት ከተሰራ በኋላ ሪጀክት ሊደረግ የሚችል ቋሚ ያልሆነውን ወይም ጊዜያዊ የሆነውን መልስ ይሰጣሉ። ከላይ ለጠየቁት ጥያቄ መልስ ይሰጣሉ። it is an educated guess በጣም ትክክል የሚመስል ግምት ይሰጣሉ ማለት ነው። ከዛ በኋላ they test hypothesis ይህንን ሃይፖቴሲሱን ወይም ጊዜያዊ ምላሹን ቴስት ያደርጋሉ። እንዴት? ኤክስፐሪመንትን በማካሄድ ኤክስፐሪመንት ይሰራሉ በላቦራቶሪ ወይም የፊልድም ሊሆን ይችላል። ኤክስፐሪመንት ይስሩና ይሄ አንሰር ትክክል ነው ወይስ አይደለም፣ ሪጀክት ላድርግ ወይስ አክሰፕት ሊቀበለው ወይስ ሊተው የሚለውን የሚያስወስነው ማን ነው? ኤክስፐሪመንት ውጤት ነው። የኤክስፐሪመንት ውጤትን አይተው የሰጡትን ፎርሙሌት ያደረጉትን ሃይፖቴሲስን አክሰፕት ወይም ሪጀክት ያደርጋሉ። ከዛ በኋላ ምን ያደርጋሉ? they make conclusion about the finding ስላገኙት ግኝት conclusion ወይም ማጠቃለያ ይሰጣሉ ማለት ነው። after that they communicate their finding ያገኙትም ፋይንዲንግ ከሌሎች ሰዎች ፋይንዲንግ ጋር ኮሙኒኬት ያደርጋሉ ያመሳክራሉ ማለት ነው። ስለዚህ እነዚህን ሳይንቲፊክ ሜቶዶችን በመጠቀም የተለያዩ ኒው ቲንግ ይሰራሉ ሳይንቲስቶች። ለምሳሌ ያክል እዚህ ጋር የመጀመሪያው ኦብዘርቬሽን ነው። ኦብዘርቬሽን ስናየው the torch does not work አምፑሉ አይሰራም። በቃ አምፑሉ ስራውን አቁሟል። ስለዚህ ምንድነው አንድ ሳይንቲስቱ ወይም በዚህ ላይ ኢንቨስቲጌት የሚያደርገው ሰው የሚጠይቀው why the torch does not work ለምንድነው ማይሰራው ይላል። ለምንድነው አምፑሉ ማይሰራው ይላል። ስለዚህ ለዚህ ለጠየቀው ጥያቄ ራሱ ደግሞ ምላሽ ይሰጣል ማለት ነው። ጊዜያዊ የሆነ ምላሽ ቋሚ ያልሆነ ሪጀክት ሊደረግ የሚችል እዚህ ጋር 2 ሃይፖቴሲስ አለ ወይም ኤጁኬትድ ጌስ ማለት ነው። ጊዜያዊ የሆነ ምላሽ የመጀመሪያው the bulb burnt out አምፑሉ ተቃጥሏል የሚል ነው። ሁለተኛው the bulb is improperly screwed in አምፑሉ በትክክል
አልተገጠመም ይላል እዚህ ጋር ሁለተኛው። ስለዚህ እነዚህ ሁለት የተለያዩ መልሶች ናቸው። ሁለት ሃይፖቴሲስ አለ። አንዱን ተቀብሎ ሌላውን ሪጀክት ያደርጋል። ለዚህ ምን ማድረግ አለበት? ኤክስፐሪመንት መስራት አለበት ማለት ነው። አሁን ኤክስፐሪመንት ይሰራል። ለሁለት ሃይፖቴሲስ ሁለት ኤክስፐሪመንት ይሰራል። የመጀመሪያው ኤክስፐሪመንት ምንድነው? ሪፕሌሲንግ ዘ ባልብ አምፖሉን መቀየር ነው በሌላ አምፖል። ሁለተኛው ሪኢንስቶሊንግ ዘ ባልብ ነው። ሁለተኛው ደግሞ አምፖሉን እንደገና ሪኢንስቶል ማድረግ ነው። ስለዚህ አሁን ደግሞ ወደ ሪዛልት ይመጣና ውጤቱን ያያል። ሪዛልት ላይ ምን ያደርጋል? አንዱን ሃይፖቴሲስ ሪጀክት ያደርጋል፣ ሌላውን ሃይፖቴሲስ ደግሞ አክሰፕት ያደርጋል። ይህንን የሚያስወስነው ሰውየው ሳይሆን የመጣው ሪዛልት ነው ማለት ነው። ከኤክስፔሪመንት የተገኘው ሪዛልት ያስወስናል። ስለዚህ the torch does not work እዛው ሪዛልት 1 ላይ ሃይፖቴሲስ 1 ሪጀክት የሚያስደርግ ነው። ምክንያቱም ከተቀየረ በኋላም አምፖሉ አልሰራም። ስለዚህ የመጀመሪያው ሃይፖቴሲስ ትክክል አይደለም፣ ሪጀክት ይደረጋል ማለት ነው። ሁለተኛው ደግሞ the torch works አምፖሉ ሰራ። አምፖሉ ስለሰራ የሁለተኛው ሃይፖቴሲስ አክሰፕት ይደረጋል ማለት ነው። the second hypothesis is accepted። ይሄ ነው እንግዲህ ሳይንቲፊክ ሜተድ ማለት። Okay, welcome to the fourth section of introduction to biology, which is tools of biologists. የባዮሎጂስቶች የሚጠቀሟቸው እቃዎችን እዚህ ጋር በዝርዝር እንማራለን። objectives አሉ። at the end of this section the student will be able to identify major tools of biologists and describe the function of the identified biologists tools። እዚህ ጋር በቃ በደንብ መያዝ ያለብን ዋና ሐሳቡ አንደኛው ባዮሎጂስቶች የሚጠቀሟቸው ቱሎቹ የትኞቹ ናቸው የሚለውን የመጀመሪያ ሲሆን፣ ሁለተኛው ደግሞ ለምን ይጠቀማሉ፣ ፋንክሽኑ ምንድነው፣ እነዚያ ቱሎች ለምን ይጠቅማሉ የሚለው ነው። በጣም ቀለል ያለ ሐሳብ ነው። ቱል እየጠራን ለምሳሌ ማይክሮስኮፕ ካለን ስራው ምንድነው፣ የማይክሮስኮፕ ፓርት ምንድናቸው። ፔትሪ ዲሽ ከጠራን ፔትሪ ዲሽ ስራው ምንድነው፣ ፔትሪ ዲሽ ምንድነው፣ በቃ እንደዚህ ማየትና ስራውን ወይም ፋንክሽንን መዘርዘር ነው ማለት ነው። so biologists use different types of tools in laboratory and field for scientific investigation። ባዮሎጂስቶች የተለያዩ ቱሎችን በላቦራቶሪም በፊልድም ሳይንሳዊ ጥናትን ለማካሄድ ይጠቀማሉ። some of the tools are used for measuring አንዳንድ ቱሎች ለመለካት ነው። and some are used for observation አንዳንድ ቱሎች ደግሞ ለማየት ነው። some are used for culturing microorganisms አንዳንዶች ደግሞ ማይክሮኦርጋኒዝሞችን ወይም ባክቴሪያ፣ ቫይረስ የመሳሰሉትን ኦርጋኒዝሞችን ለማሳደግ የምንጠቀማቸው ቱሎች አሉ። ካልቸሪንግ ካልቸር ማለት ባዮሎጂካሊ ማይክሮኦርጋኒዝምን ማሳደግ ማለት ነው። making microorganism to grow by preferring or by nourishing them on a culture media የሚባል አለ። በኋላ ስንደርስ እንማራለን። በዛ ላይ አርገን ማይክሮኦርጋኒዝሞቹ እንዲያድጉ ማድረግ ነው። ከታች ደግሞ there are some types of laboratory tools that biologists use ባዮሎጂስቶች የሚጠቀሟቸው ላቦራቶሪ ቱሎች አሉ። ለምሳሌ አንደኛው ሃንድ ሌንስ ነው። ሃንድ ሌንስ ባዮሎጂስቶች የሚጠቀሟቸው ቱሎች ናቸው። ለምን ይጠቅማሉ? most cells cannot be seen with the naked eyes በባዶ አይን ምንም ማግኒፋይ የሚያደርጉ ወይም አጉልቶ የሚያሳየን ሌንስ ሳንጠቀም ብዙ ሴሎች አይታዩም። ለምሳሌ ባክቴሪያ ማየት አንችልም። ስለዚህ ምን እናደርጋለን? ሃንድ ሌንስ እንጠቀማለን ወይም ማይክሮስኮፕ እንጠቀማለን። a hand lens has a higher magnification than our naked eyes በባዶ አይን ከምናየው ይልቅ ሃንድ ሌንስ እንጠቀም። ሃንድ ሌንስ ይበልጥ ማግኒፋይ የማድረግ አቅም አለው፣ ማግኒፋይ ማድረግ ይችላል። it consists of a convex lens fixed within circular metallic loop። ስለዚህ ይሄ ሃንድ ሌንስ የምንለው እዚህ መሃል አካባቢ ምን አለው? ኮንቬክስ ሌንስ ነው። ይሄ እዚህ ጋር ያለው ሌንስ ኮንቬክስ ሌንስ ነው። እቺ ውጫ ሜታሊክ ቱል ናት ወይም ሜታሊክ ሉፕ ናት። ኮንቬክስ ሌንስዋን የምትይዝ ኮንቬክስ ሌንስ ማለት እዚህ ዳር አካባቢ ወፈር ብሎ መሃል አካባቢ ስስ የሆነ ሌንስ ማለት ነው። አንድ ነገር አጉልቶ የሚያሳየት የሚችል ማለት ነው።
ዳር አካባቢ ወፈር ይላል፣ መሃል አካባቢ ስስ ነው። እንዲህ አይነት ለንሱ ኮንቨክስ ለንስ ይባላል። የሱ ተቃራኒ ደግሞ መሃል አካባቢ ወፈር ብሎ ዳር አካባቢ ደግሞ ስስ ከሆነ ያ ለንስ ደግሞ ኮንኬቭ ለንስ ይባላል ማለት ነው። እና ኮንቨክስ ለንስ እንጠቀማለን ለሃንድ ለንሱ። ሃንድ ለንስ is a type of microscope or it is a hand microscope. The main function of hand lens is to provide an enlarged image of the object placed under. ዋና ስራው እዚህ ጋር ፋንክሽኑን መያዝ ነው። ዋና ስራው magnifying the object or the image under it። በቃ በሱ የማየት የምንችለውን ወይም ከሱ በታች በኩል ያለውን በሱ የምናየውን ኢሜጁን ወይም ሳምፕሉን አጉልቶ ያሳየናል። ማጉላት ነው ዋና ስራ። but hand lens is not sufficient to observe the details in cells። ስለዚህ ስለ ሴሎች ዝርዝር even if ሴሎችንም ለማየት በጣም አስቸጋሪ ነው በሃንድ ለንስ። ስለዚህ አንድ ሳምፕል ዝም ብሎ ያጎላል እንጂ እንደ ኮምፓውንድ ማይክሮስኮፕ እንደ ኤሌክትሪክ ማይክሮስኮፕ ስለ ሴሎች በዝርዝር አያሳየንም ማለት ነው። there is a need for providing high magnification tools such as a microscope። ለዚህ ደግሞ በጣም ማግኒፋይ የሚያደርጉ ወይ ማግኒፊኬሽን ፓወር ያላቸውን ማይክሮስኮፕ መጠቀም ግድ ይለናል ማለት ነው። Okay, now we are going to learn about the microscope, which is one of the important tools of biologists is a microscope. ባዮሎጂስቶች በጣም ከሚጠቀሟቸው ቱሎች ወይ መሳሪያዎች አንዱ ማይክሮስኮፕ ነውና it is an instrument used to study objects that are too small to be seen with the naked eye። እና በአይናችን ማየት የማንችለውን በጣም ደቃቅ የሆኑ ኦብጀክቶችን ወይም ናሙናዎችን ለማየት የምንጠቀመው መሳሪያ አይነት ነው። የማይክሮስኮፕ ዋና ፋንክሽኑ ማግኒፊኬሽን ነው። ማግኒፋይ አድርገን እንድናይ ይረዳናል ማለት ነው። The microscope magnifies the image of small objects, making them visible to the human eye. በስለሰው አይን በሚታይ መልክ አድርጎ አጉልቶ የሚያሳይ ነው። For example, microscopes are used to observe shape of bacteria, fungi and parasites። የተለያዩ ባክቴሪያዎችን፣ ፋንጂዎችን ወይም ፓራሳይቶችን አጉልቶ ያሳየናል። ሼፓቸውን ያሳየናል። ስለ ሴል ዲቴይል እንመለከታለን በማይክሮስኮፕ። There are kinds of microscope. These are light microscope and electron microscope. ሁለት ማይክሮስኮፕ አይነቶች አሉ። ላይት ማይክሮስኮፕ እና ኤሌክትሮን ማይክሮስኮፕ ነው። ላይት ማይክሮስኮፕ አንድን ማይክሮስኮፕ ላይት ማይክሮስኮፕ የምንልበት ምክንያቱ ምንድነው? It uses a beam of light to view specimens። ናሙናዎቹን ለማየት beam of light እንጠቀምበታለን። beam of light አለው። look at here እዚህ ጋር ኢሉሚኔተር አለ። ይህ ኢሉሚኔተር ይህንን ዲያፍራምንና ኮንደንሰርን አልፎ በአፐርቸር አማካኝነት እዚህ ጋር ስቴጅ ላይ ያስቀመጥነውን ሳምፕሉን አብርቶ ያሳየናል ማለት ነው። በዚያን ሰዓት እኛ ደግሞ እዚህ ኦብጀክቲቭ ለንስና ኤፒስ ለንስን በመጠቀም ማግኒፋይ የተደረገውን ኦብጀክትን እንመለከታለን ሳንቸገር ማለት ነው። So that's why we call it a light microscope. It uses a beam of light that produced by illuminator. ሌላ ደግሞ there are types of light microscopes. Those are simple light microscope which consists of single lens, while compound light microscope consists two or more lenses. compound microscope የምንላቸው ያውን compound microscope ነው። ይሄ compound microscope ነው። እና simple microscope simple light microscope የሚባሉ አሉ። simple light microscope አንድ ሌንስ ብቻ ሲኖር compound light microscope ሁለት እና ከዚያ በላይ ሌንሶች አሉ ማለት ነው። ይሄ አሁን 1 2 3 ወደ 4 ሌንስ አለው። ስለዚህ compound microscope እና simple light microscope በዚያ መልኩ መለየት እንችላለን። compound light microscope consists of two or more glass lenses። ሁለትና ከዚያ በላይ ግላስ ሌንሶች ያዘው compound light microscope ይባላል። In it consists two lens systems, a combination of lenses to magnify image of an object up to 2000 times.
አንድ ኦብጀክትን እስከ 2000 የማባዛት አቅም ያለው ሌንሶች አንድ ላይ አጣምሮ የያዘ ማይክሮስኮፕ ነው ኮምፓውንድ ላይት ማይክሮስኮፕ። each lens has a different magnifying power እያንዳንዳቸው ሌንስ የራሳቸው የሆነ የማግኒፋይንግ ፓወር አላቸው የማጉላት አቅም አላቸው። a compound light microscope with single eyepiece lens is called molecular and compound microscope single eyepiece lens ካለው አሁን ላይ ያየነው ማይክሮስኮፕ አይነት ማለት ነው። አንድ eyepiece lens ካለው monocular እንላለን። one with two eyepiece ሁለት eyepiece lens ካለው ደግሞ binocular እንለዋለን ማለት ነው። ሌላው ደግሞ electron microscope on the other hand use a beam of electrons instead of a beam of light and electromagnets instead of glass lenses to enlarge an image of an object. እዚህ ጋር electron microscope በላይት ፋንታ ኤሌክትሮንን የሚጠቀም እነዚህ ኦብጀክቲቭ ሌንስ ኤፒስ ሌንስ የምንላቸው ፋንታ ኤሌክትሮማግኔትን የሚጠቀም የማይክሮስኮፕ አይነት ነው። አንድን ኦብጀክት አጉልቶ ማግኒፋይ አድርጎ ለማሳየት አንደኛ ቢም ኦፍ ላይት ፋንታ ኤሌክትሮማግኔትን ማለት ኤሌክትሮኖችን ይጠቀማል። ኤሌክትሮማግኔትን ደግሞ በግላስ ሌንስ ፋንታ ይጠቀማል ማለት ነው። these microscopes provide higher magnification than light microscope and they are used for observing extremely small microorganisms such as virus. in the virus አይነቶችን በጣም extremely small የሆኑትን ያለልክ small የሆኑት ኦርጋኒዝሞችን ለማየት የምንጠቀምበት ነው ይሄ ኤሌክትሮን ማይክሮስኮፕ የሚባለው ማለት ነው። ግላስ ስላይድስ ኤንድ ኮቨር ስሊፕስ የሚባሉ ሌሎች የላቦራቶሪ ቱል አይነቶች አሉ። ይሄ አሁን ለምሳሌ ግላስ ስላይድ ይሄ ነው። የታች የምትመለከቱት በቦክስ ውስጥ ያለችው ደግሞ ኮቨር ስሊፕ ናት ማለት ነው። እና ይሄ ግላስ ስላይድ ስፔስሜኑን ወይም ሳምፕሉን ጣባርገን እዚች ጋር ጣባርገን በዛች ላይ ደግሞ እቺን ኮቨር ስሊፕን እላዩ ላይ እንሸፍናታለን ሌላ ነገር እንዳበላሻት ሳምፕላችን ማለት ነው። ከዛ በኋላ ላይ ስቴጅ ላይ አስቀምጠን በማይክሮስኮፕ እንመለከታለን ማለት ነው። እና ግላስ ስላይድስ ኤንድ ኮቨር ስሊፕስ the microscope slides are used to support a specimen being examined under the microscope. ማይክሮስኮፕ ላይ ኤግዛማይን ለማድረግ ናሙናችንን የሚይዝ ነው ይሄ ግላስ ስላይድ የምትባለው እቺ ማለት ነው። እቺ ግላስ ስላይዷ ሌላው ደግሞ the cover slip እቺ ናት። these are small square or circle shaped thin glass sheets that are used to cover specimens on the glass slide to protect from further addition of any chemical dirt or is also used to protect the microscope and prevent the slide from drying by locking the moisture. ስለዚህ የዚህ የኮቨር ስሊፕ ከላይ የምንሸፍናት ኮቨር ስሊፕ ዋና ፋንክሽን ምንድነው? ሌሎች ኬሚካሎች ወይም ቆሻሻ ወይም ማይክሮስኮፕ ራሱን ፕሪቨንት ለማድረግ ለመከልከል ማለት ነው እንዳይደርቅ እንዳይከደን ለመጠበቅ በአንዳንድ ቀዝቃዛ ነገር እንዳይከደን ለማድረግ የምንጠቀምባት ግላስ ናት። ልክ እንደ ግላስ ስላይድ አይነት ነገር ናት። ኮቨር ስሊፕ ግን በጣም ስስ የሆነች ናት ከኮቨር ስሊፕ ማለት ከግላስ ስላይድ። cover slides provide better view under the microscope በማይክሮስኮፕ ጥሩ እይታ እንድናገኝ አንድን ኢሜጅ ሳንቸግር እንድንመለከት ረዳናለች። although the tool is most closely associated with biologists the microscope there are several common tools used by biologists in the laboratory and on the field በጣም ባዮሎጂስቶች የሚጠቀሙት እቃ ማይክሮስኮፕ ቢሆንም እንኳን ሌሎች ብዙ መሳሪያዎች ወይም ቱሎች አሉ ባዮሎጂስቶች በላቦራቶሪም ይሁን በፊልድ የሚጠቀሟቸው እና ወደ ታች ስንሄድ ሌሎች ባዮሎጂስቶች የሚጠቀሟቸው እቃዎች አሉ። ለምሳሌ አውቶክሌቭ one is the equipment used to sterilize or kill microorganisms
ዲፈረንት ባዮሎጂካል ሳምፕልስ በተለያዩ ባዮሎጂካል ሳምፕል ውስጥ የሚገኙትን ናሙና ውስጥ የሚገኙትን ማይክሮ ኦርጋኒዝም እኛ ማንፈልጋቸው ማስወገድ የምንፈልጋቸውን ማይክሮ ኦርጋኒዝሞችን እናስወግዳለን ስተራላይዝ አርገን በአውቶክሌቭ ማለት ነው። አውቶክሌቭ ሙቀት አመንጪ ነው፣ ሙቀትን ያመነጫል። አን አውቶክሌቭ ስተራላይዝ ኮንታሚኔትድ ማቴሪያልስ ኢንክሉዲንግ ካልቸር ሜዲያ ቅድም ብያችሁ ነበር። ካልቸር ሜዲያ ማለት ማይክሮ ኦርጋኒዝምን የምናሳድግበት ናውሪሽ አርገን የሚመግበውን ግብአትን አስተካክለን ሰተን የምናሳድግበትን ሚዲያ ካልቸር ሚዲያ ይባላል። በዛ ላይ ማይክሮ ኦርጋኒዝም ለምሳሌ አንድን ባክቴሪያ ለማሳደግ ከፈለግን በዛ ካልቸር ሚዲያ ላይ ባክቴሪያውን እንጨምራለን። መጀመሪያ ካልቸር ሚዲያ አዘጋጅተን የሚበላውን ግብአቱን አዘጋጅተን እዛ አስቀምጣለን። በዛ ባክቴሪያ ጨምረን ከተወሰነ ጊዜ በኋላ ካደገ በኋላ ባክቴሪያውን ለምንፈልገው አላማ እንወስዳለን ማለት ነው። እና እነዚህ ካልቸር ሚዲያዎች ላይ ሌሎች ባክቴሪያዎች ማንኛ ማንፈልጋቸው ባክቴሪያዎች እንዳይኖሩ መጀመሪያ ስተራላይዝ አድርገን ከዛ በኋላ እኛ የምንፈልገውን ባክቴሪያ እንጨምራለን ማለት ነው። so this autoclave is used to sterilize the culture media and the bacterial spores